جيوهاني تبالسو بمنات ارنا هل كيزين بمي لابسو نوتسو ساميس يتمال لينر دغاتس تالو كغاتس توبتج اماري بزو جيزي اسنت تسال بمي اسكرر مالكو بمي اسنت تسبت جيزي هلو هل كيزي مدفور دلقات اموال لكن دازيو يهونا جيزي كابار تامو غنان دوتا عند موتر سايكل تنشي يكوري شاگرنا شاميزونو هايرا جوال جيوهان يتلا يو مدفور دلوش بيغات متم بكوليجو ستيكفل قاردين يون سلام يودات قانون لما سالف دستانيانو بزو جيزي چانمي بموبايل سلكو لاي بالا فوتو تشاد دنقال يوهان يموبايل سلكون ياياي سالا يا چانمي لدت مقراون ياوقال لازيان براند يونه ود بورسا غستو ستو تالي ساتات ياسبال بازيم كياتم جيوهان يترسا سلام جامرو يسارال لا چانمي بورسا لمغزاتم بزو غنزاو لما سباسب ياسبال كتاتاري ناتو يتلاسام غنزاون ياسباسبنا بورساو مغزات تشلال كازيان بورساو لا چانمي ساتاتال كن لا هيوغان اسدساشو تصامي النبرم يوهان هيوت فجمال تلوتا يسرا بالدربا كونو تشولج كونجي يلشكا كاسين كيونغ غا يترسا سراون يسرا يالا يوهان بدنغت ياسنتسال اند تلمدو كاسنتسا بوالا متفود لاغاتموال بازين غزي غاتمو متفودل يجس موچا مسرا لي تاغنسين ينقلبتال سلازيم اسو ناسي كيونغ كسرا يباررالو يوهانم بكفل است يالا چانمي سلام يلاتال نغرغن اسوا تشلا تلوالچ چانمي سلا يوهان دنتا يلاتم انا يهم سلا غاتستو اندياسب يادرغوال كازيام چانمي اسو يسطاتم بورسا بغيبيوس ቆንጆና ታዋቂ ለሆኖ ሚንቾል ስትሰጠው ያያል የጊዮሃን ጓደኛ በረፍት ጊዜ ሚንቾል ሁልጊዜ በእንዴት በሴቶች እንደሚንከባከብ ያሳየዋል የጊዮሃን ጓደኛ በረፍት ጊዜ ሚንቾል ሁልጊዜ እንዴት በሴቶች እንደሚከበብ ያሳየዋል ይህም ጊዮሃን የበለጠ ተስፋ እንዲቆርጥ ያደርገዋል ከዚያ ምንም ያህል ጥረት ቢያደርግም ሁኔታው እንደማይለወጥ ይገነዘባል ጊዮሃን በጣም ከፍቶት ስለነበረ ከኮሌጅ በኋላ ብቻውን ለመጣጣት ይወስናል በዚያን ጊዜ በድንገት በስፍራው ተሰራ የነበረችው ሴኪዮንግ ታያዋለች ግን ወደ እሱ ሳትቀርብ ትቀራለች ጠጥቶም ደስተኛ ከሆነ በኋላ ዮሃን ወደ ቤት ለመሄድ ይወስናል ወጪ ግን በአጋጣሚ ሚቼል በመኪና ውስጥ አንዲት ሴት ሲስም ያያል ይህን ካየ በኋላም ስለጣፈንታው ያሰበ ያዝናል መንገድ ዳር ተቀምጦ ማልቀስ ይጀምራል ይበንዴ እንዳለ ከሩቅ ሆኖ ሴኪዮንግ ዮሃንን እያየችው ነበር መጀመሪያ ለተሳቸው ሄደውን ቃውሽ ለመመለስ ወደ እሱ ልትቀርብ አስባ ነበር ነገር ግን ያለበት ሁኔታ ካየች በኋላ ከሩቅ ለመመልከት ተወሰናለች ዮሃን ሀዘኗል ጠፋለትም ነበር እና በድካም ስሜት ይመለሳል ዮሃን ወደ ቤቱ እንደገባ በጃኬቱ ኮፍያ ፍትሪ ተሸፈነ አንድ ጎልማሳ ሰውዬ ሶፋ ላይ ተቀምጦ ያያል ዮሃን ወደ ቤት እንዲገባ ሲያውቅ ጊዜ ሰውዬው ኮፍያውን ያወልቃል እናም ዮሃን ሰውዬው አጎቱ እንደሆነ ያውቃል ዮሃን መጀመሪያ ላይ ሄክሱን ከሱ ቤት ሊያስወጣ ያስባል ነገር ግን ሄክሱ በመሰብ ውስጥ ከትልድ ወደ ትልድ የሚተላለፈው እርግማን ሲነግረው ሐሳቡን ይተዋል ሄክሱ በመቀጠል ዮሃን እስካሁን ያጋጠመው ማስነጠስ መጥፎ ድልን ስላመጣበት እንደነበር ነገር ግን ቃላቶቹና ምኞቶቹን መለወጥ እንደሚችል ይነግረዋል ከዚያም አጎቱ ዮሃን እርግማኑን መጠቀም ከፈለገ እንዲጠነቀቅ ይነግረዋል ከተገቢው ገደብ በላይ ከተጠቀመበት ጂዮሃን መጀመሪያ ላይ ማስነጠስ እንኳን ሳያስፈልገው መጥፎ ድል ይገጥመው ወይም ሊለወጥ ይችላል በማግስቱ ሴኪዮንግ ማታ ሲጠጣ ጥሎት የነበረውን የቴም ካርድ ለመመለስ ወደ ጂዮሃን ትሄዳለች በፓርኩ አግራሚ ወንበር ላይ ቁጭ ብለው ሲያወሩም ሴኪዮንግ ምሽት ላይ ጂዮሃን ሲያለቅስ እንዳየችው ትነግረዋለች በዚያን ጊዜ ሄክሱ ይመጣና የጊዮሃን እጅ በመያዝ እንዲከተል ያደርጋል ሄክሱ ጋጥቶ ለማሸሻል ወደ ውበት ሳሎን ነበር ወሰደው ከዚያ በኋላ የወንድሙ ልጅ መልክ እንደነበር እንደማይሆን ተስፋ ያደርጋል ወደ ካምፓስ ሲመለስ ጊዮ አሁንም ወደ ቻንሚ መቅረቡን ይቀጥላል በዚህ ጊዜ ቻንሚ ጋር እንዲገናኙና እንዲያወሩ ይጠይቃታል እንዲያም ብሎ ደውሎ ቻንሚን እንዲገናኙ ለምናታል በመጨረሻም በካምፓሱ ግቢ ጀርባ ይገናኙና ጊዮሃን ቦርሳውን ለሰው መስጠቷ እውነት እንደሆነ ይጠይቃታል ቻንሚ ቦርሳውን ለሚቸው መስጠቷን ታምናለች ጊዮሃን የበለጠ ልቡ ይሰበራል እና ከዚያን ጊዜ ጀምሮ ቻንሚን እንደማይወዳት ተስፋ ያደርጋል ግን ይህን ከተናገረ በኋላ ጊዮሃን በድንገት ያስነጥሳል ቀጥሎ የሆነ ተጠበቀ ነገር ነበር ጊዮሃን ካስነጠሰ በኋላ ቻንሚ ወዲያ ወደሱ ተመጣና ይቅርታ ጠይቀዋለች ከጊዮሃንም መለየት የምትፈልግ አይመስልም እናም አምሮራት እንዲበሉም ተጋብዛቸዋለች ጊዮሃን ወደ ቤት እንዲመለስም ለሄክሱን እርግማኑን እንደሰራ ይነግረዋል ከዚያም ደስታ ይሰማውና ቀሮቹን በደስታ ማኖር ይጀምራል ግን ጊዮሃን በዚህ ብቻ አላቆመም ቻንሚ በተሳካ ሁኔታ ወደሱ ካቀረበ በኋላ ማስነጠሱ ነገሮችን ለመለወጥ ይጠቀምበታል በመጨረሻም ብዙ ጓደኞች ማፍራትና በክፍል ጥሩ ውጤት ማግኘት ይጀምራል ይህን ሁላ በማስነጠስ ነገሮችን መለወጥ የሚያስችለው እርግማን ነበር የሚያደርገው ጊዜ ያለፈ ሲሄድ የጂዮሃንና የቻንሚ ግንኙነት በጥሩ መልኩ ይሄዳል ግን በተለየ መልኩ ጊዮሃን ለሱ ያለው ስሜት ቀስ በቀስ እያጣው ይሄዳል አንድ ቀን ጊዮሃን ከቻንሚ ጋር ይገናኝና ከዚህ በኋላ እንዳትወደው ይጠይቃታል ጊዮሃን ለቻንሚ ያለው ስሜት የተቀየረበት ምክንያት አለ ጊዮሃን ለሴዩ የበለጠ ስሜት እንዳለ ይረዳል በዚህ ጊዜ ለሴኪዮንግ ያለው ስሜት ከቻንሚ የተበለጠ ልቡ እንደሆነ እርግጠኛ ሆኗል
كيوهان ودا سينكيونغ لمقرب موكر يجمرال لازيام سيل سيكيونغ بمسرابت ريستورانت بترفسات سري منزات جمرال لازيام سيل كيسيونغ بمسرابت ريستورانت بسرفسات سرا مسرات جمرال كيوهان بريستورانت وسباستناغاجنت يسرال انا ودا سينكيونغ لمقرب يتشالون هولي يدرغال سيكيونغ لاسو يالاتا ملكاكات كن هولي مقزقزي على نبر يا بتشا يدلم سيكيونغ جوهان ليرارا سيقربات بزو غزي تنادداللچ كيوهان اونونتاوي ملس باياغنيم بزو التچوغرم ودا سيكيونغ لمقرب بموكر بتچاماريم اسو ندطالاي ميدرغواتن قالان دغاغمو تناغروال ልክ በቻንሚ ላይ ለተከሰተው ሁሉ በሚያስነጥስበት ጊዜ ነገሮች እንደሚለወጡ ተስፋ ያደርጋል። በመጨረሻም ሲያስነጥስ ሲኪዮንግ ለሱ ያለ ስሜት እንደሚለወጥ እርግጠኛ ነበር የሆነው። የሆነው ነገር ግን ተጠበቀው አልነበረም። ጂዮሃን ወደ ሷ ለመቅረብ ሲሞክር ሲኪዮንግ አሁንም ይከላደደች ትመስላለች። ጂዮሃን ተስፋ አልቆረጠም። ሲኪዮንግ ለሱ ያለ ተመለካከት ምንም ባይለወጥም ተመሳሳይ ነገር እየጠየቃት ብዙ ጊዜ ያስነጥሳል። ይህ የጂዮሃን ማስነጥስ እዝግርማን በሲኪዮንግ ላይ መስራቱን እንዲጠራጠር ያደርገዋል። በማግስቱ ሬስቶራንት ውስጥ ጊዮሃን ስለሰሜቷ ሲኪዮንግ መልእክት ተይዳለች። ተወደው እንደሆነም ጠይቃታል። ሲኪዮንግ ጊዮሃንን በተለየ ሁኔታ ታዩና ባዶን የማጣፈጫ ጠርሙስ በፍጥነት ሊሞላት ነግሯለች። የጊዮሃንን ጥያቄ ሙሉ በሙሉ ያለችው ትመስላለች። ጊዜው አልፋል እና ጊዮሃን ቤት ውስጥ ነው። በክፍል ውስጥም በጣም ታዋቂ ከሆነው ከሚንቾል በድንገት ይደወልላታል። ሚንቾል ከጓደኞቹ ጋር አብሮ እንዲጠጡ ጊዮሃንን ሊወስደው ነበር ይደወልለት። ጊዮሃን ይስማማና እሱና ሲኪዮንግ በሚሰሩበት ሬስቶራንት ይሰበሰባሉ። ሲኪዮንግ በሬስቶራንት ውስጥ አስተናጋጅ ሆና ስትሰራ ሲያዩ ሚቾልና ሌሎች ጓደኞቹ አይሳለቁባታል። ሲኪዮንግ የክፍል ጓደኛቸው እንደሆነች ይናገራሉ። ይህም ጊዮሃን ከዚህ በፊት ሲኪዮንግን በክፍል ውስጥ አይቷት ስለማያውቅ አስደንቀዋል። ከሚቾል ጓደኞች አንዷ በሲጂዩን ሲኪዮንግ በአሁኑ ጊዜ ከኮሌጅ ረፍት ላይ እንደሆነች ይገልጻል። ከዚያም ሱጂንና ሌሎች ጓደኞቿ ስለ ኬሲዮንግ የሰሙትን ነገር ሁሉ መናገር ይጀምራሉ። አንድ ቀን ሲኪዮንግ በፓርክ ውስጥ በድንገት ሚቾልና የሴት ጓደኛውን ታውቃለች። ሁለቱ የተጣሉ ነበር እና ሲኪዮንግ ወደሱ ትቀርባለች። ከዚያ በኋላ ሲኪዮንግ የሚቾልን እውነተኛ ማንነት ትገልጻለች። ከብዙ ሴቶችም ጋር ግንኙነት እንዳለው ትናገራለች። የሚቾል ለነደደውና የሲኪዮንግን እጅ በመያዝና በመጎተት ብቻዋን ሊያዋራት ይሞክራል። በዚህ ጊዜ ጊዮሃን በድንገት ይመጣና የሲኪዮንግን እጅ ይዛል። ሲኪዮንግ ቀደም ሲል በሬስቶራንት ውስጥ ባሉ ጓደኞቹ የተነገረው ወሬ ሁሉንም እውነተኛውን ነገር መናገር ትጀምራለች። እሷና ሚቾል ግንኙነት እንደነበራቸው ነገር ግን ድብቅ እንደነበረ ትገልጻለች። አንድ ቀን ሆቴል ውስጥ ከወንዶች ጋር እንደምትሆን ወሬ በግቢ ውስጥ ይሰራጫል። ሲኪዮንግ በግቢ ውስጥ ፕሮፌሰር የሆነን ሰውዬ በአጋጣሚ አግኝታ ሰላም እንዳለች ለማስረዳት ትሞክራለች። ጓደኞቹ ማብራሪያውን እንደማያምና ስላወቀች ሲኪዮንግ ወደ ሚቾል ትሄዳለች። በዚያን ጊዜ ሲኪዮንግ ከሚቾል ጋር ሆቴል ውስጥ ስለነበረች ለጓደኞቹ ለማስረዳት እንዲረዳት ጠይቀዋለች። ሲኪዮንግ ከዛ ጓደኞቻቸውን ለማግኘት ሚቾልን እዛው ይዛው ትሄዳለች። የሆነው ግን ፈጽሞ ያልተጠበቀ ነገር ነበር። ሚቾል የሲኪዮንግን ማብራሪያ ሲያቀበል ይቀራል። ይህም እንደገና የጓደኞቿ ኢላማ እንድትሆን ያደርጋታል። ይህን ከተናገረች በኋላ ሲኪዮንግ ስለ ሚንቾል ሁሉንም ነገር መናገር በቂ እንደሆነ ስለተሰማት ለመሄድ ታስባለች። ግን ጊዮሃን እጇን አልለቀቀውም። ሚንቾል እስካሁን ይቅርታ ስላልጠየቃት ገና እንዳላበቃ ይደግራታል። ከዚያ በኋላ ጊዮሃን ያስነጥስና ነገሮች ይለወጣሉ። ሚንቾልም ተንበርክኮ ሲኪዮንን ይቅርታ ጠይቃታል። ከመንገዱ ማዶ ቻንሚ ሁሉንም ክስተቶች ስትቀርጽ ነበር። በማግስቱ በቻንሚ የተቀረጹን ቪዲዮዎች ብዙ ሰዎች ያዩታል። ሁሉም የሚቾልን ጓደኞች ለተሰራጨው ወሬ ይቅርታ ጠይቃሉ። ይህ በእንዲህ እንዳለ ቪዲዮ በጣም ስለተሰራጨ ሚንቾል ዳግመኛ ወደ ኮሌጅ አልሄደም። በሬስቶራንቱ ከሆኑ ደንበኞች አንዱ ሲኪዮንግ የወንድ ጓደኛ እንዳላት ጠይቃታል። ሲኪዮንግ ጭንቅላቷን ወደ ጊዮሃን ታዞርና አሁን የወንድ ጓደኛ እንደሌላት ነገር ግን የምትወደው ሰው እንዳለ ተነግረዋለች። ጊዮሃን ወዲያውኑ ወደ ሲኪዮንግ ትቀርብና ቀደም ሲል ስላለችው ነገር ሊጠይቃት ያስባል። ሲኪዮንግ ጥያቄዎች እንዴት ችላ እንደምትል ያስብና ሲጠይቃት ይቀራል። ግን ሲኪዮንግ በድፍረት ጊዮሃን እንደምትወደው ትናገራለች። ይህም በጣም ደስተኛ ያደርገዋል። በዚያ ምሽት ሬስቶራንቱ ከተዘጋ በኋላ ጊዮሃንና ሲኪዮንግ ይሳሳማሉ። በማግስቱ ጊዮሃንና ሲኪዮንግ አብሮ ጊዜ ያሳልፋሉ። ካፌ ውስጥ አብሮ ኬክ ይበሉና እስኪመሽም ዞር ዞር ይላሉ። ከመሄዳቸው በፊት ግን ጊዮሃን ከአበባ መሰጫ ለሲኪዮንግ እቅፍ አበባ ይገዛላታል። በዚያን ጊዜ ጊዮሃን ሄክሱ በአንድ ሰው ሲለበደብ ያያል። ሄክሱ ሮጦ ይሸሻል። ጊዮሃን የሄክሱ ወንድም ልጅ መሆኑን ሲያቅ ሰውየው እሱንም ለመደብደብ ያስባል። ጊዮሃን ለመምታት ሲዘጋጅ ሲኪዮንግ ትመጣና እጁን ይዛ እንዲሸሽ ጠይቀዋለች። ከዚያም በጠባብ መንገድ ውስጥ ይደበቃሉ። ምንም እንኳን ሲኪዮንግ ሁልጊዜ እጁን ብትይዘውም ጊዮሃን አጎቱ ከገደብ በላይ ስለሆነ እርግማን የነገረው ነገር ይጨንቀዋል። ቀናት ያልፉና ጊዮሃን በአንገቱ ላይ ቁስል እንዳለበት ያስተውላል። ከሄክሱ ጋር ሲወያይ እርግማኑን ለማስወገድ ብቸኛው መንገድ ሲኪዮንን መጥላት እንደሆነ ያስረዳዋል። ጊዮሃን ሊጠላት እንደማይችል ይሰማዋል። ሬስቶራንት ውስጥ አብሮ መስራት ላይ ያሉ ጊዮሃን እንደሚጠላት በማሰብ ከሲኪዮንግ መጫወት ይጀምራል። ሲኪዮንግ ልትነካው ስትሞክር ይሸሻትና ምክንያቱም ስትጠይቀው ስላልመመው እንደሆነ ይነግራታል። ጊዮሃን እንደታመመ ካወቀች በኋላ ሲኪዮንግ መድኃኒት ልታደርስለት ወደ ካምፓስ ትሄዳለች። ነገር ግን በዚያን ጊዜ ጊዮሃን ከአንዲት ሴት ጋር ሲያወራ ሲኪዮንግ ታያለች።
ዮሃን ከሴኪዮግ ጋር በካምፓስ ውስጥ ያለች የሚነገር መርክት ይደርሷል። በዚህ ጊዜ ሴኪዮግ ወደ እሱ ተቀርብና ብዙ ሳትናገር የመጣችው መላኒ ትሰጠዋለች። ዮሃን የጥፋተኝነት ስሜት ይሰማውና ወደ ሴኪዮግ ከሄደች በኋላ እሱም ማመኗን እንድትቀጥል የሚጠይቅ መልእክት ይልክላታል። ዮሃንና ሴኪዮግ በመጨረሻም በካፌ ውስጥ አብሮ ጊዜ ያሳልፋሉ። ያኔም ቢዮንግ ዮሃን ምንም አልተናገረም። ሴኪዮግ አንዳንድ ስሜቶች ሲኖራቸው ታማኝ መሆን እንዳለባቸው ለዮሃን ትነግረዋለች። እሱ ግን ምንም እንዳልሆነ አስጠብቆ ይነግራታል። በመጨረሻም ሴኪዮግ ትበሳጭና ካፌውን ተለመይት ተወስናለች። በዚህ ጊዜ አንድ ሰው ከርሷ ጋር ይጋጭና ሰሚዟ ላይ ቡና ይደፋባታል። ሴኪዮግ በቅርቡ የሥራ ቃለ መጠይቅ ስላለባት ትደነግጣለች። ሴኪዮግ ለሥራ ቃለ መጠይቁ ታረፍድና በጣም ታዝናለች። ሴኪዮግ ጊዮሃን እጁን ለሚያስት ሞክር ያሸሽባትና ይበለጠ ታዝናለች። በመጨረሻም ጊዮሃን ብቻውን ተው ትሄዳለች። እቤት ውስጥ ጊዮሃን በጣም አዝኖ ብቻውን ያለቅሳል። ሴኪዮግ እንደዚህ መሆን ባይፈልግም ሌላ አማራጭ ስለሌለው በጣም ያዝናል። በማግስቱ ጊዮሃን ሴኪዮግን እንዲገናኙ ይጠይቃታል። ከዚያም በፓርክ ውስጥ ይገናኙና ጊዮሃን ሁሉንም ነገር ለሴኪዮግ ይነግራታል። የሁሉ ጊዜ አብረው ሆኖትም በደረሰበት እርግማን ስለሆነ ይቅርታ ይጠይቃታል። በመጨረሻም ጊዮሃን ሴኪዮግን እንደሚወዳት ይነግራታል። ሴኪዮግ የጊዮሃን ማብራሪያ ከሰማች በኋላ እሷን በልቧ እንደምትወደው መልስ ትሰጠዋለች። ስሜቷ ከእርግማኑ እንዳልሆነ እርግጠኛ ነበረች። ጊዮሃን በጣም ይደሰትና ሴኪዮግ ያቅፋታል። ይህ ለወደፊት የተሻለ ግንኙነታቸው መጀመር እንደሆነ ተስፋ ያደርጋል። ከተወሰነ ጊዜ በኋላ ሴኪዮግ መጨረሻም ወደ ካምፓስ ትመለሳለች። ወደ ኮሌጅ በተመለሰችበት የመጀመሪያ ቀንም ጓደኞቿ ሰላም ይለዋታል። ከጊዮሃን ጋር ወደ ተመሳሳይ ክፍል ነበር የተመለሰችው። እናም ጎን ለጎንም ይቀመጣሉ። ጊዮሃን እና ሴኪዮግም እንደ ዥዋዥዌ ላይ አብረው ተቀምጠዋል። እጅ ለእጅም ተያይዘዋል እና ደስተኛም ይመስላሉ። ነገር ግን ብዙም ሳይቆይ ዝናብ በጣም ስለጣለ ዝናብ እንዳይዘንብባቸው መሸሽ ስለነበረባቸው መጥፎ እድል ቢገጥማቸውም ጊዮሃን እና ሴኪዮግ እጅ ለእጅ እንደተያያዙ ይቀጥላሉ። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸው መርጣችሁ ተጋበዙልኝ። መልካም ቆይታ።